ደረጃ በደረጃ እቅዱን በመጥለም አስፈላጊውን ክትትል በማድረግና በማቀናጀት ከፍተኛ አስተዋጽኦ ያደረጉትን የኢትዮጵያዊነት ቦርድ ስራ አስፈጻሚ ቡድን በተለይ ዶክተር ብርሃኑ አበጋዝንና ዶክተር እምሩ አሰፋን በሁላችሁም ስም እንዳመሰግናቸው ፈቀድልኝ። እንደዚሁም በየሙያቸው የተከበሩና ለሀገርና ለወገን ባላቸው ተቆርቋሪነት የላቁ ምሁራን በአበይት የሀገር ጉዳዮች ላይ ጥናታዊ ጽሑፎችን በማቅረብ ጉባኤው ፍሬያማ እንዲሆን ከፍተኛ አስተዋጽኦ የሚያደርጉትን ምሁራን እንዲሁም ውይይቱን የሚያስተናግዱልንን አስተባባሪዎች በጠቅላላው ጉባኤውን ለመሳተፍ እዚህ የተገኛችሁትን ሁሉ በኢትዮጵያዊነት ቦርድና አባላት ስም ከልብ አመሰግናለሁ። ኢትዮጵያዊነት የዜጎች መብት ማስከበሪያ ጉባኤ በዚህ መልኩ ከተዋቀረ ገና 3 ዓመት ብቻ ቢሆንም የተቋቋመበት ሂደትና የመስራቾቹ የትግል አስተዋጽኦ የብዙ ዓመታት ባለታሪክ አድርጎታል። በመሆኑም በአይነቱም ሆነ በይዘቱ እስከዛሬ በኢትዮጵያውያን ከተደራጁት የሲቪክ ማህበራት ለየት ያለ ነው። ለምን ቢባል አንደኛ ሁለት አበይት ዓላማዎችን አንግቦ ጎን ለጎን ለማራመድ ይጥራል። እነዚህም የዜጎችን መብት ማስከበርና ኢትዮጵያዊነትን ማጎልበት ናቸው። ሌላው ለየት የሚያደርገው ባህሪ ደግሞ ያመሰራረቱ ሂደት ነው። ብዙዎቻችሁ እንደምታውቁት የኢትዮጵያ ብሔራዊ ኮንግረስ ይባል የነበረውና ለረጅም ዓመታት የኢትዮጵያን የዲሞክራሲ ኃይሎች ለማቀራረብ ጥረት ያደርገ የቆየው አንጋፋ ድርጅት በተለያየ መንገድ ለዜጎች መብትና ለሕግ የበላይነት የሚታገሉ የሲቪክ ስብስቦችን ጋብዞ የኢትዮጵያ አበይት ጉዳዮች መወያያ ሂደት በሚል ስያሜ እንዲተባበሩና እርምጃቸውን በማቀናጀት የጋራ እንቅስቃሴ እንዲያደርጉ ለማስቻል ለአራት ዓመታት ያህል አብሮ የመስራትን ጥቅም በተግባር ለማየትና የጋራ ዓላማ ለመፍጠር በማስቻሉ በሂደቱ ከሚካፈሉት የሲቪክ ድርጅቶች አራቱ ተዋህደው ኢትዮጵያዊነትን መሰረቱ። እነዚህም በዶክተር ርቁ ይመር ይመራ የነበረው የኢትዮጵያ ብሔራዊ ኮንግረስ፣ በአምባሳደር እምሩ ዘለቀ ይመራ የነበረው የዲሞክራሲና የልማት ምክክር መድረክ፣ በፕሮፌሰር ጌታቸው ኃይሌ ይመራ የነበረው ህዳፌ ክተትና እኔ ሳተፍበት የነበረው ደጀለ ዲሞክራሲ ናቸው። በዚህ የሶስት ዓመት ጊዜ ራሱን አደራጅቶ ህጋዊ ሰውነትና አትራፊ ያልሆነ ድርጅት አቋም ከማግኘቱም በላይ በየጊዜው በሚከሰቱት አንገብጋቢ አገር ጉዳዮች ላይ ከተለያዩ መብት ተኮር የዲሞክራሲ ኃይሎች ጋር በመተባበር የጋራ መግለጫዎች በማውጣትና በውይይቶች በመካፈል ለሀገራችን የተወሳሰቡ ችግሮች ዘላቂ መፍትሄ ለማስገኘት የበኩሉን አስተዋጽኦ ሲያደርግ ቆይቷል። ከሁሉም በላይ መሰረታዊና ተቃሚ ነው ብለን የምንኮራበት ዋናው አስተዋጽኦ ግን በአይነቱ የመጀመሪያ የሆነ ሁሉን አቀፍ የሆነች አዲስቱን ኢትዮጵያ ለመቅረጽ የሚያስችሉ ምሰሶዊ መርሆችን ያካተተ የዜጎች ቃል ኪዳን ለዲሞክራሲያዊት ኢትዮጵያ የተባለውን ሰነድ ለኢትዮጵያ ሕዝብ ማበርከቱ ነው። ይህ ሰነድ በእውነቱ ሁላችሁም በቅርብ እንድትመለከቱትና የኢትዮጵያ ዜጎች ሁሉ እንዲያውቁት በማድረግ እንድትተባበሩ በዚህ አጋጣሚ መጠየቅ ፈልጋለሁ። ምክንያቱም ምንም እንኳ በቅርቡ አንዳንድ የፖለቲካና የሲቪክ ተቋሞች ተቀብለውት በህዝቡ ዘንድ ለማሰራጨት ቢሞክሩም ገና የሚገባውን ያህል አልተሰራጨም። ይህንን የምንልበት ምክንያት ለምንድን ነው? ምን ፋይዳ አለው? ምን የተለየ ነገር አለው ለሚሉ አንዳንድ አበይት ምክንያቶቹን ወይም መንደርደሪያዎቹን መጥቀስ ፈልጋለሁ።
قال كيدانو غلصنا كلنا اقف فبرتسب لمجنبات يميتقمو يسيفيك باهلوچين يميادابرنو በዲሞክራሲያዊ ኢትዮጵያ ብሔራዊ አንድነት ሉዓላዊነት ማህበረሰባዊ ራስ በራስ መስተዳደርን የመሳሰሉ ልምዶች እንዲሰፍኑ በተቀላላው መልካም አስተዳደር ስነ ምግባርን ኡን ለማድረግ ለተነሳሱ ዜጎች የሲቪክ ማህበራትና የፖለቲካ ፓርቲዎች የአንድነትና የወል ራሪ መመሪያ ያስጨብጣል ባለም አቀፍ ተቀባይነት ያገኙ ሰባዊ የሲቪል የባህልና የፖለቲካ ሁለንተናዊ መብቶች በመንግስት ብቻ ሳይሆን በነግበኔ ስሜት በዜጎች እንዲጠበቁ ለማድረግ የሚያስችል የሲቪክ የፖለቲካ ጥምር እንቅስቃሴን ኡን ለማድረግ በልበ ንጹህነትና በንቃተ ህሊና መመራት አስፈላጊነቱን ያስገነዝባል። የረጅም ጉዞ እንቅስቃሴውን ፍሬያማ ለማድረግ ደግሞ ለግለሰብ አርነትና ክብር መጠንቀቅ የህብረተሰብን ጥቅም ማቀፍ የተለያዩ ባህሎችን ማክበርና አውንታዊ አመለካከት መኖርን የመሳሰሉ መሰረታዊ እሴቶችን መደገፍ ዋና ተግባሩ ነው። ስለሆነም የዛሬው ትውልድ የነገይቱን ዲሞክራሲያዊት ኢትዮጵያ የሚገነባባቸው የኢትዮጵያዊነት መንፈስና የስልጣናችን መለያዎች መሆናቸውን አጉልቶ ያሳያል። አበው ድርብ ያብር አንበሳ ያስር እንዳሉት የሲቪክ ማህበራትን ንቃትና ባንድ ግንባር ተሳትፎ ከፍ ለማድረግ የምንሻው ህዝባችንን ከቀማኛ የፖለቲካ ነጋዴዎችና ከጨቋኝ መንግስታዊ ስርዓት ለማውጣት ብቻ ሳይሆን ተመልሶም ከጭቆና ሰዓት እንዳይማገድ የህዝብ ወኪሎች ዘብ መቆም ዋስትናዊ ሚና ስላለው ይህን በመሆኑ መብትና ግዴታዎችን በጽኑ ኡን ለማድረግ የሚካሄደውን ትግል ኢትዮጵያውያን ሁሉ እንዲደግፉ ጥሪውን ያስተጋባል። ኢትዮጵያውያን የገዢና የተገዢ ባህልን ለዘለቄታው አውልቀው ጥለው በነጻ መብትና ግዴታ ጥምሮች ላይ ተመሰረተ አዲስ ያስተዳደር ባህል እንዲያቁ እንብልታውን ያስተጋባል። ከእንግዲህ ወዲያ የምንዘረጋው ስርዓት ሀቀኝነትና ዜጎችን ሉዓላዊ ያደረገ የምንመርጣቸው መሪዎች ለህዝብ አገልግሎትና ተጠያቂነት የገቡትን ቃል በመወጣትና ባለመወጣት የሚመደቡ እንዲሆኑ ስለምንመኝ ነው። ኢትዮጵያ ከየት ወዴት ለሚለው አንገብጋቢ ጥያቄ የማያሻማ መልስ ለመሻት የምናካሄደውን የዚህ ጉባኤ ዓላማና ራዕይ የሚያስተጋባ የኩሩ ዜጎች ሰንደቅ ዓላማ ስለሆነ እባካችሁ ሁላችሁም በጥሞና ተመልከቱትና በሰፊው በህዝቡ ዘንድ እንዲሰርጽ በምትችሉት መንገድ ሁሉ ጥረት እንድታደርጉ እየለመንኩ ጉባኤያችን የተሳካ እንዲሆን በመመኘት ሁላችሁንም እንኳን ደህና መጣችሁ በማለት ንግግሬን አበቃለሁ። ኢትዮጵያና ኢትዮጵያዊነት ለዘላለም ይኖር። ከዚህ በኋላ የዚህ ጉባኤ ዋና አስተባባሪና የድርጅታችን ምክትል ሊቀመንበር ዶክተር ብርሃኑ አበጋዝ ስለ ጉባኤው አጭር ንግግር ያደርጋል። ኢትዮጵያዊነት መብት ነገር ግን ቡድናዊ ያልሆነ የሲቪክ ንቅናቄ ማህበር ነው። አጣምሮም የኢትዮጵያን ሉዓላዊነት እንዲሁም የህዝቧን እኩልነትና አንድነት የሚያራምድ ድርጅት ነው። ሆኖም የዛሬውን በፖለቲካና በኢኮኖሚ ተሃድሶ ጉዳዮች ላይ ያተኮረ ጉባኤ ለማዘጋጀት ለምን መረጣችሁ የሚል ጥያቄ ሊቀርብ ተገቢ ይመስላል። ባጭሩ ያለን መልስ እንደሚከተለው ነው። አንዱ ምክንያታችን መብቶችን ማስከበር በፖለቲካ ፓርቲዎች የስልጣን ጥያቄ ውስጥ በቀጥታ ባይገባም የህዝብን ሉዓላዊነት ስለሚያሰብብ አንድ የሲቪክ ንቅናቄ ፖለቲካዊ ጥያቄዎችን አንስቶ የህዝብ ድምፅ ይሰማ ማለቱ ግዴታው ነው መሆንም አለበት እና ይህንን ተገንዝበን ነው። ሁለተኛ በጥይት ሳጥን የተገኘ በድምፅ ሳጥን ሲተካ እስካሁን ድረስ ስላላየን የኢትዮጵያ ህዝብ ያለው አስተማማኝ አማራጭ በርቀ ሰላምና ሁሉን አሳታፊ ድርድር የሽግግር ጎዳናን መተለም መሆኑን በመረዳት ነው። እስካሁን በቅንነትም ሆነ በስልጣን ፍለጋ በመንግስትና በግል ሚዲያዎች በተስተናገዱት አያሌ ውይይቶችና ጽሁፎች ጎልቶ የሚታየው
ጎልቶ የሚታየው ይዘታቸው ኢትዮጵያ ለረጅም ዘመናት ስለገባችበት ሀዘን በማላዝም ብቻ ተወስነው ወደ ተስፋ መቁረጥ ገፉን እንጂ በመፍትሄዎች ላይ እንድናተኩር አላበረታቱንም። እነዚህ አይንህን ባፈር የጠላት የጠላት ወዳጅና መሰል አቀራረቦች ቀርተው በተጨባጭ እውነቶችና በመሆኖች እንዲመሩ እንጠይቃለን። የኢትዮጵያ ሕዝብ ማክተሚያ ለማይታይ የጭቆና ስርዓት እንቢተኝነቱን በሰላማዊና በድፍረት የሚገልጽባቸው ጠንካራ ተቋማትና ንቅናቄዎች እያስፈለጉት፣ ነገር ግን እርግማን አይነት ሆኖብን ንዑስ ልዩነቶችን በማግለል አስተባባይ ትብብሮችን ማግኘት እስካሁን አልቻለም። ይህን ሁኔታ ለመቀየር የእኛ ምክር በአገሪቱ ጉዳዮች ላይ ባለቤትነት አለን የሚሉ ኃይሎች ሁሉ አገሪቱ ከየት ወዴት እንዴት የተባሉትን የሶስት ስላሴ ጥያቄዎችን አዋህዶ የጋርዮሽ ግንዛቤዎችን ያስተሳሰብ ለውጥን ማግኘት ለትብብር መንገድ ጠራጊ ስለሆነ መጀመሪያ እሱን እናፍራ የሚል ነው። የዚህ ምርምርና ውይይት ዓላማውም በመፍትሄዎች ላይ ያተኮሩ የምንና የእንዴት ጥያቄዎችን ለማስተናገድ ነው። ኢትዮጵያዊነት ነፃ ዜጎች መብታቸውን ለማስከበር ከባድ ግዴታም አለባቸው በሚል መመሪያ ለሀገርን እውቅና ለሀገርህን አድን ርብርቦች በሶስት ዓመታት ዕድሜው በጥቂት አባላት ጥረት የሚከተሉትን ሰርቷል። አንደኛ፣ ወዴት ትሂድ ለሚለው ጥያቄ አቶ በትሩ እንዳስረዱት የዜጎች ቃል ኪዳን ለዲሞክራሲያዊ ኢትዮጵያ የተባለውና በብዙ አዋቂ ወገኖቻችን የተነደፈውን ሰነድ በማቅረብ በአፍሪካ አብነታዊ የሲቪክ ድርጅት ሆነናል። ለህዝባችንም እድል በእጅ ሆኖ ዲሞክራሲና ፍቅር በአንገት ደፍቶ ልመና አይገኙም በማለት ተስፋ በመስጠታችን እንኮራበታለን። በጥሪያችን መሰረት ተቃዋሚ ፓርቲዎች በአደባባይ ሰነዱን ማስተናገድ መጀመራቸውም ያስመሰግናቸዋል። ሁለተኛ፣ እንዴት ትሂድ ለሚለው ጥያቄ ደግሞ በጥናትና በልምድ የተመሰረቱና በአንኳር ሀገራዊ ጥያቄዎች ላይ ሰፊ የተምር አስተምር ፕሮግራሞችን ለማዘጋጀት እቅድ አለን። የመጀመሪያው ሙከራችን የዛሬውን እንደምታዩት ሁሉን አሳታፊ የኢኮኖሚና የፖለቲካ ስርዓት ሽግግር ያለው የጥናትና የውይይት ጉባኤ ነው። አቅሙና የእናንተ ትብብር ካገኘን የነውጥ አልባ የትግል ስልት በሚል ርዕስ ቀጣይ ጉባኤ ለማዘጋጀት እናስባለን። በአቀራረብ አኳያም ከተለምዶ ለየት ያለ አሰራር ለመስራት ሞክረናል። ወንድምና ታጋይ ድርጅቶችን በዚህ ፈር እንዲገፉበት በትህትና እንጋብዛለን። እነዚህም መድረኩ በጠሩ ሀሳቦች፣ በማስረጃ በተደገፉ ትንተናዎችና መፍትሄዎች፣ እንዲሁም ለማንበብ በሚቀሉ የጽሁፍ አቀራረቦች ላይ በማተኮር ነው። ውይይቶችም በምንኮራባቸው የጨዋና የትህትና ባህሎቻችን ያሸበረቁና በአገር በቀል አማራጭ መፍትሄዎች ላይ እያተኮሩ እንደሚሆኑ አንጠራጠርም። የቀረው በፕሮግራም ውስጥ ስለተዘረዘረ አላደረቃችሁም። በጉባኤው መደምደሚያ ቀን ነገ ስምምነት የተደረሰባቸውና ልዩነት የታየባቸውን ጉዳዮች ጨምቀንና ለይተን ለህዝብ ለማቅረብ እቅድ አለን። ፍሬያማ የውይይት ቀናት ይሁንላችሁ። በጣም አመሰግናለሁ ዶክተር ብርሃኑ። እንግዲህ አሁን ጉባኤያችንን በውል እንጀምራለን። የመጀመሪያውን ውይይት የሚመሩልን ዶክተር ተኩላ አጎስ ጥናት አቅራቢዎቹን ፕሮፌሰር አለማንተ ገብረስላሴን እና ዶክተር ነገደ ጎበዜን ወደ መድረኩ ጋብዛለሁ። አቶ ከባዱ ዶክተር ነገደን በስካይፕ ያመጣልናል። ትንሽ በቪዛ ችግር ምክንያት በመሀከላችን በአካል ሊገኝ አልቻለም። እነሱ እስከሚመጡ ድረስ አንድ ሁለት ነገር ማለት የሚፈልገው ኢትዮጵያዊነት አንዱ በጣም ማራመድ የሚፈልገው የሲቪክ ማህበራትን ኢትዮጵያዊ የሲቪክ ማህበራትን ማቀራረብና አብረው እንዲሰሩ ማድረግ ነው። በዚህ መንፈስ በዛሬው ቀን በዚህ ጉባኤያችን ላይ የሴቶች መብት ማዕከል ሊቀመንበር ዶክተር ማይገነት በመሀከላችን መኖራቸውን ሪኮግናይዝ ማድረግ እፈልጋለሁ።
እንደዚሁ ምን ጉባኤ በመናዘጋጅበት ጊዜ የገንዘብ ዳታ ያደረገልን ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ ፎር ዘ ራይት ኦፍ ኢትዮጵያንስ የተባለው ድርጅት ከፍተኛ ዳታ ስላደረገልን በሁላችሁም ስም እንደማመሰግናችሁ ፈቀዱልኝ።